ጉደኛ ሽማግሌ በህይወት ያጋጠመ አሜሪካ የመሬት ስበትን ለኢትዮጵያ መከልከሉ ምን ተጽዕኖ አመጣ? በጣም የአሜሪካን ነገር በጣም ያስገርማል። በጣም ያስደንቃል። በጣም ኃይለኛ ችግር መጣብን። በፈጣሪ ኑሮ ተወደደብን። ስራ መስራት አልቻለም። ወላሂ ምን ልበልሽ፣ ከቤታችን እንደገና አፈናቀለን ነው። ምንም እንደ መኖሩም አልቻለም። ምንድን ነው የሚለው ሄሎ ጌጭጭ አቤት አቴ ደሳላፍ ነው ሰላም ነው ጌጭጭ አወከኝ ማን ፈልፈሉ ዳይ አጣቆ ቤትስ ሰባ ጌጭጭ በጣም ነው የወደድኩት ፕሮግራምህን በፓፓ ቦት ይወለ ሰባ ጌጭጭ እኔ ይኸውልህ አሁን የደወልኩት ስልክህን ይኸውልህ ከቢሮ ተቀብዬ ለመቅረብ ነው። ወጣት ነው የምታቀርቡት? እና እኔ ወጣት አይደለሁም። በፓፓ ቦታ ጌጭጭ መች ነው የምታቀርበኝ? በአሁኑ ምን ችግር የለም። ና የምርህን ነው ጌጭጭ? አዎ ና ምን ችግር አለ። እንደውም እኔ የሆነ ሚዲያ ላይ መናገር የምፈልገው ነገር አለ፣ ታግዘኛለህ? አይ ብሶት ነው ብሶት ነው እኮ። ብሶቱ ምንድን ነው? እንደ ምንድን ነው ብለህ አስጨነቀ። ኧረ ጌች ደግሞ ኧረ ፓፓ ቦት የምብቃት ነው ራሱ እንደዚህ ፍልፍሉ ነው ያመጣ። አይ ሼካ ካላበከ ከጎዴ ትላለ ግርማ ታደሳለ አውራው እንዴ ሰላም ነው አወከኝ። ግርማ ታደሰ እባላለሁ። ያው ግርማ ታደሰ ግርማ ታደሰ አረንዶ እኔ ተዋናይ ተዋናይ ግርማ ታደሰ ካወከኝ ጌችዬ አወከኝ። ኤፍቢአይ ላይ የቤት ልጅ ካየኸው? አዎ ኤፍቢአይ ላይ ታዋል ጌችዬ። አይቻለሁ። እና ታዲያ ግርማ እዛ ልፍ የምትለውና አንተ ወይ አረንዶ ይኸውልህ ኤፍቢአይ ላይ ካለ ጁቬ የሚባለውን ካራክተር ካወከው እኔ ግርማ ታደሰ እባላለሁ። ጁቬ? አዎ አወከኝ። ምንድን ነው የሚሰራው እዛ ላይ? እሺ ጥርሴ ወላቀ ነው አሁን አስተከርኩት። እንዲህ ካላልኩ አይገባችሁም። እስኪ አረጌች እ አረጌች አወከኝ። ሰላም ነው ከሆነ እንደዚህ በጣም ነው ማደንቀው። ማርያም ሰላም ነው እንዴት ነው? አረለው በእኔ ቅድም ፈልፎሎ ነበር ሲያወራ የነበረው። አሁን ደግሞ እናረቦ ሽሜም አለ። ሽሜ ላናግረ ሽሜም አለ ሽሜ ሽመልስ በቀለ የማስታወቂያ ባለሙያም አሁን አለ አውራን ሊያደንቁክ ነው። እንካ ሽምዬ ሽሜ እንካ። ምንድን ነው የምትለው? ማነው ስሙ? ማነው ስሙ? ሰላም ነው ጌች እንደምን? ሽመልስ በቀለ ነኝ። በጣም ነው ፕሮግራም የሚያምረው። አደንቅሃለሁ ልልህ ነው። ለምን ነው ወደ ነው መስዑድን ታውቀዋለህ? እሸቱ ላይ ቀረበው እዛ ላይ ልንለቅ ነው።
የምር አንድ ጥያቄ ልጠይቅ ካወቀው 100 ብር እሺ እሺ ኳት ዩዘር ኔም ማይ ኔም ኢዝ ሞኒያስ ሃው ኦልድ አር ዩ አረ የራስህ ጉዳይ ሰማ በጣም እንጂ በቃ ቶሎና ቤት ማንም የለም እሺ በቃ ቻው እፎይ ፀሐዩን አልቻልኩትም ከምን ገር ተመለስኩ በረድ ሲል ሄዳለሁ ተነሽ እስኪ በር የተንኳኳ ነው ክፈች ሰላም ነህ አባቴ አለ የሚለው የሐዲስ ዓለማየሁ መጽሐፍ ልትወስድ ነው የመጣኸው ውይ አልነገርኩሽም እንዴ እሱን እኮ አነበብኩት ባይሆን ታይም ካፊ ጠብቅሻለሁ የሚለውን የከበደ ሚካኤልን መጽሐፍ ስጪኝ ውይ እሱኛው መጽሐፍ የለም ባይሆን 9 ተኩል እንገናኝ እዛው የሚለውን የጸጋዬ ገብረ መድን መጽሐፍ ሰጣለሁ ወይኔ እሱን አንብቤዋለሁ በቃ ዳኒ ጋር ሄጄ እንዳታረፍጂ የሚለውን መጽሐፍ ልቀበለው መልካም እሺ በቃ ሰላም ሁን እሺ ወይ ልጄ የተመስገን ገብሬ በእናንተ ቤት በኮዳ ወርታችሁ ሞታችኋል የሚለውን መጽሐፍ አሰጪውም ነበር ምንድን ነው ምንን ያመመ ዶክተር ምን አልከኝ እዚህ ጋር ነኝ አባባ እዚህ ጋር ነኝ እንዴ ይኸውልህ በጣም ዲፕረስ ዶኛለሁ ድምጽ ሰማለሁ ግን ማንም ሰው አይታየኝም መሽመሽ ነው እንደዚህ አይነት ነገር የሚፈጠረው ስልክ ሳወራ ነው አረ ነው ሲስተር ሲስተር ነስቲ አምጪ የምጡን መርፌ አምጪልኝ እስኪ ምን በደልኩ አንቺ አጭርባሪ እንዴት 9 ወር ሳይሞላሽ ወለድኩትኛለሽ አንተንም ካገባ ስንት ወር ነው 4 ወር ተኩል እኔ አንተን ካገባ ስንት ወር ነው 4 ወር ተኩል አንድ ላይ ሲደመር ስንት ይሆናል 9 ወር አሁንስ ገባ ፈጣሪ ሆይ ይቅር በለኝ ወንጀል ጠርጠርኩሽ አይደል ውዴ በጣም ይቅርታ አድርግልኝ ውዴ ይኸውላችሁ አሁንም ገጥሞ ገጥም ትንሽ ከበድ ስለሚል ማለት ነው በደንብ ስሙኝሽ ኦኬ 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 ሌትስ ጎ አንዱ ለሶስት ሶስቱ ለታን ሂሳብ ትምህርት ላይ ተምሬዋለሁ ቡቢ አንደኛ ግጥም ያደገኛ ቢገጥም ባይገጥም እኛ ምን አገባ ይለቀቅ ይሄማ በለቀቅ አለብና ሳፋቲ ተመቸሻ ራስ ያበረ ሮማን ተመችቶኛል እኮ አታ ማይ እና ባተ ነው የሚያስጨውስ እማዬ እየጮኩኝ አይደለም ራፕ እያረኩ ነው this is rap you know what i'm saying rap በል መጃጃለና ቆምና ይሄን ሽሮ ወፍጮ ቤት ሰደልኝ ሰማኛ እማዬ እኔ ራፐር ነኝ ራፐሮች ደሞ ማለት ነው ወፍጮ ቤት አይሩ ማለት ነው ደባሉ ሲማ እንቲ ነገርልኝ እስቲ ማለት እና እስቲ አላው ነገራት ነገራት አንተ እናንተ ራፐር እናንተ አሁን ራፐር ናችሁ ራፐር ናችሁ ሞታችኋል ማለት ነው ቢቱን ከፈተልኝ ላሳየ ከፈተልኝ ቢቱን ያዝ ያዝ ተቀበል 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 ያዝ ራፐር ነኝ ያልካ ተጨውብኝ አብዷል እኮ አምልቷል ያዙልኝ ስራ ፈቶ ከሚጃጃልብኝ ተነስተው አሁን ሽሮዬን ይጥልኝ ወገብ እስኪ ዘባር እዚህ ስቀልበው ከመሬት አፍሼ ማመጣ መሰለው ቤት ቁጭ ብሎ ያፈጥብኛል ራሴም ችዬ እንድወጣ ለታማረው መጣውለት ስርዓት ላስተምረው የበለጠኝ ስለመሰለው አልሜ አናቱን ልበለው ልጅ ቢሮጥ አባቱን አይቀድም ታውቃለህ እውነቱን አክድም በቀኝ አስመስዬ በግራ አንድ ቦክስ ልክህ ጎተራ ከስራ ፈልግ ውጭ ወጥተህ ከምትቻጃል እዚህ መጥተህ ቂጥህን አልጋ ላይ አስፍተህ ፓፓፓው ይላል ፈንድሻችን ሲፈካ ቡናችንም ደርሷል አለቃ ቡናችን ከደረሰማ ቁጭ ብለን ጀለስን እንማ እንማ ጎ ጎ ጎ ጎ ማዘ ጎ ማዘ ጎ ማዘ ጎ ጎ ጎ ማዘ ጎ ማዘ ሽሮን ፍጮ ነገር ያሉሽ ፍጮ ኦ ያበረ ነበር ያበረ ነበር
I'm going to go to the house. I don't know. እዚህ አካባቢ ያሉ አይነ ሰውሮች ራሱ ሪጀክት ያደርጉሻል የሚሆን ነገር አለ አይመስልኝም እኔ በቃ ፊልተር ነው ብዬ ራሴን ለማሳመን እንደተጨነቅኩት ኑሮ ራሱ አላስጨነቀኝ በቃ በጣም ዋሽቼ ራሱ ራሴን ለማሳመን ሞከርኩኝ ጣርኩኝ በቃ ፊልተር ነው እመን አልቻለም ከበደኝ እውነት ሲከተል እዚህ አካባቢ ያሉ ሰዎች በጣም ክፉዎች ናቸው ኢትዮጵያ ይመስለውሻል እንጂ ስለዚህ ግርብሽ ይለፍሽ ይፍሽ ለማለት ነው በሁለተኛ ደረጃ እንደዚህ አይባልም እንደዚህ ይባላል እንደዚህ ነው እንደዛ ነው ያላችሁ ልታሞጡ ኮመንት ላይ ኔጌቲቭ ነገር ልጽፉ የተዘጋጃችሁ ወይንም ደግሞ ያኮብኩባችሁ ሰዎች ካሁኑ ከድርጊታችሁ ተቆጠቡ ቤት ለቤት ነው መዞርም መጀመረው ያንዳንድሽ ፕሮፋይል ውስጥ እየገባው ጀስት እናመግርሽ እሷ ቪዲዮ ሪከርድ አድርጋ እኛን ለማዝናናት እስከ ፖስተቹ ድረስ እኛን መዝናናት ማንችልበት ምንም ምክንያት የለም ግፈኛ ነህ ምናም ብላችሁ እንደባንዲራ እንዳትው ለበለቡ እንዳታሽቋልጡ ሶስተኛው እና የመጨረሻው ቪዲዮን አይታችሁት ከሆነ 9000 ምናምን ኮሜንት ነው ያለው ከዛ ውስጥ 600 ምናምን አንድ ብር ስትል እኔ በየቀኑ ገነት ላይ ለተያዘልኝ ወንበር እሱን ለማጣት ከራሴ ጋር እየተጣለሁ ያለው ሰው ነኝ ለምንድን ከህይወቴ ውጡ እንደዚህ አይነት ሰዎች አረፉ ሜንሽን አታርጉኝ አትላኩልኝ አልፈልግም ራሳችሁ እንጃሉ ፕሊዝ ገና አንዴ ጥላይ ትገባለህ በርሳክፍ በእናትሽ አሁን ዳችን ነው ባክ ተናገረው እሺ የዛሬው የችሎት ጉዳይ ተከሳሽ ቡቤ የአስረግዞ መካድና የስርቆት ወንጀል ነው እዚያ መጣክ ሌባ ነው እናም ችሎቱን እንጀምራለን ማለት እሺ ከመጀመሪያ በፊት የዳኛውንና የፖሊሶቹን ድሪፕ ሳላደንቅ አላልፈም ይሜ ያበደ ልባብ ነው ስቀጥል ደግሞ ተከሳሽ ፋጡማን አላስረገዛትም ምክንያቱም ሲጋናኙት የነበረው በብሉቱዝ ነው ይሄ ነው ብሉቱዝ ስቀጥል ደግሞ ፋጡማ ያሽቃበጠች ነው እንጂ ተከሳሽ ሰረቀ የተባለው 3 ሜትር ገመድ ብቻ ነው እህ እና ለ3 ሜትር ገመድ ነው ፍርድ ቤት የመጣችሁት ያው ከገመዱ ጫፍ ላይ በሬት አስሮ ነበር ምን ግን ተከሳሽ አላወቀም ነበር ክቡር ዳኛ እዋዋና አላወቀም ክቡር ዳኛ ይሄ ሰውዬ ይዋሻል ውሸታም ነው ይሄ ሰውዬ ውሸታም ክቡር ዳኛ ተከሳሽ እንዴት ውሸታም ይሉታል እናቴ ትሙት ብሎ ሙሎላችሁ ይለ ይቅርታ ግን በጣም አሽቋለት ከለትሽ በጣም አሽቋለት ይቅርታ ግን ግንባርሽ በጣም ሰፊ ነው ጻያ አንጸባርቃል ለሄም ኩክ ይቅርታ ግን የወንድ እንቁልጥያም አይመቸኝም የወንድ እንቁልጥያም ስነ ስርዓት አሁን ደግሞ የፋጡማን ታሪክን ሰማለን ማለት ነው ተራይ ነው ክቡር ዳኛ ነው ተበድያለሁ በኢንስታግራም ፎሎወር ስለበመጠው ይቀናብኛ ክቡር ዳኛ ቦት ነው የምትጠቀሙት ያው ሴት እንደዚህ ተጠቅሞ የልቡን ካደረሰ በኋላ ይሄው በማዋጮ የገዛውን በሬ ይዞኝ ሮጠ ፈረዳኛው ሸፈው አይገባም አልተበደልኩ ፍሪ ውመንስ ፎር ላይፍ እንደዚህ ሆነ ማለት አንቺ ነው መፈረድ ያለበት yes የስ ክቡር ፍርድ ቤት ያሾፍከውን ነገር ባታወራ ይሻላል ምክንያቱም ወይዘሮ ፋጡማ እንደሚታወቀው እየሰከሰች ነው እዚህ ጋር ደግሞ አንቀጽ 5 ደንብ 16 እንደሚለው ከሆነ አስቀያሚ ቺኮች ምን ጊዜም ውሸታም ናቸው and they belong to the street yes sir አንተ የመላጣል ሲሰርበኝ ዝም ትሏል አንቺ ስራትሽ ይከታል we don't give a shit እኛ ለህገ መንግስቱ ነው የምንመራው yes sir ለማንኛውም የዲኤንኤ ምርመራው ደርሷል ምን እንዴ ማሽ ወለድኩት ገና አርጉዝ አይደለሁ እንዴ ያው ናሙናው ከዳኛው በብት ላብ ስለሚወሰድ አያሳስብም እሺ ችግር ምን እና ምርመራው እንደሚለው ከሆነ ፋጡማ ያራት ወር እርጉዝ የሆነችው ልጅ ቡቤ
You are not a surprise. Yes. No. Yes. And you are not doing it. Yes. Zorbe, Rudy, Zorbe.